በዩቱብ የብዙ ነቢያቶችን ስም ሲያጠፋ የነበረ እግዚአብሔር ግን ዛሬ ሲያመጣ እዚህ የሚላችሁ ከሆነ እዚህ ቤት አፖስተል እዚህ ጸልይ ትዝ እንደሚላችሁ ከዛሬ ምሽት ጀምሮ ስብሰባቸው ይበትናል። ይሄ ነገር የተነሳ በአገር አቀፍ የነቢያቶችን ስም ለማጥፋት ነው ብሎ እዚህ ጸለየ። እንዲሁ የሚገርመው ነገር የዛን ቀን ምሽት እግዚአብሔር ጉባኤያቸውን በተነ። ስለዚህ የሚገርም ነው። በውጭ ሀገር በተለያየ ሁኔታ በሀገር ውስጥ የፕሮፌት ኢዩም ስም የሚገርም ነገር የነቢያቶችን ስም አንስቶ አፖስተል ሲያጸልይ የነበረ ጉባኤ ውስጥ የነበራችሁ የብዙ ነቢያት የሀያ ምናምን ነቢያቶችን ስም እዚህ ስም በማጥፋት በሀገር ደረጃ የተነሳ ከዛሬ ምሽት ጀምሮ ይፈርሳል አለ። የሚገርመው ነገር ሰንሰለታቸው ተበጣጠሰ። እሱ ብቻ አይደለም፣ እዚህ ቤት መጣ፣ ዘይት ይዞ ሄደ። ለብዙ ዘመናት እናቴው በካንሰር በሽታ ትታመም ነበር። እግዚአብሔር ስራውን ሰራ። አንደኛ ጉባኤያቸው ተበተነ፣ ሁለተኛ እናቴው ተፈወሰች። ዛሬ እነግራለሁ የእናንተን ነገር ይዞ የቆየ በየአደባባይ ስማችሁን የሚያጠፋ የነቢያቶችን፣ የሐዋርያቶችን፣ የአገልጋዮችን ልትነሱ ያላችሁ የተነሳችሁትን ስም እያሳደደ ስም የሚያጠፋ በጉባኤ ቁጭ ብሎ መረጃ የሚሰበስብ ጭምር ከዛሬ ጀምሮ ይጠፋ። እሺ፣ ከሱ አንደበት እንስማ ከየት እንደመጣ ምን እንደሰራ እስኪ አውራ። ስሜ መንግስቱ በለጠ ይባላል። እኔ ነገር ያው ጉባኤ ፊት ቀርቤ በእግዚአብሔርን የሚያመልኩ ሰዎች በእኔ እስከሚያፍሩ ድረስ ብዙ ሰዎች ተንቀሳቅሰው እኔን አሳሳቱኝና እግዚአብሔርን የሚያመልኩ ሰዎች መቼም አያፍሩም። ያው ተመልሶም ያው እግዚአብሔር ስራውን ተቆጣጠረ። ስለዚህ እግዚአብሔርን አመስግኑ። በሀገር ደረጃ ማለት በከፍተኛ ስብሰባ ላይ ያለ ነው። እነዚህ ትላልቅ ሰዎች ናቸው። ያው ከሀገር ውጭ ያሉት በስልክ ኢሞ ላይ አድርገው ቀጥታ ስርጭት እያወሩ ከውጭም ከውስጥም ሆኖ ከፍተኛ የሆነ ስብሰባ ላይ ያሉ ይህንን ነገር ሐዋርያው ሲናገር ያው የእያንዳንዳቸውን ቻናል ክፍት አድርጎ የሚቆጣጠር ሰው አለ እዛ ሆኖ ማለት ነው። እኛ እንደዚህ አዳራሽ ላይ ተቀምጠናል። በዚህ በኩል ተቀምጦ ደግሞ ማን ትላንትና ምን ሰበከ፣ ምን ቃል ወጣ፣ ምን ስህተት አለ የሚለውን ያንን የሚገመግሙ ሰዎች ሪፖርት በሚያቀርቡበት ሰዓት ነው ሐዋርያው በራሱ ቸርች ነው ያው ቻናል ላይ ነው ይሄን ነገር እግዚአብሔር ይቆጣጠራል። ታያላችሁ፣ ከምሽቱ 5 ሰዓት ላይ የተደረገው የአጋንንቱ ስራ ፈርሷል ብሎ በተናገረ ሰዓት የዛኑ ሰዓት ልበ ደነገጠ። ከዛ በኋላ ጭቅጭቅ ተነሳ እርስ በርሳቸው ማለት ነው። እና ትላልቅ ባለ ሀብቶች አሉ፣ ባለ እንትን በሃይማኖት ደረጃ ትልቅ ደረጃ ያሉ ሰዎች አሉ። በቃ አደገኛ የሆነ አነሳስ ነው። እኔን ደግሞ መጠቀሚያ ነው ያደረጉት። ማላቀውን ነገር ሁሉ እንዳወራ ነው ያደረጉት። በቃ ዝም ብለ እንዲህ በል ምንም አይነት ነገር ከውስጥ ፈጥሬ ያወራው ነገር የለም። ሁሉንም ነገር ማለት ነው ስለ ማላቁ ሰዎች እኔ ማላቃቸው አጋጣሚ ታውቃላችሁ። እኔ ፌስቡክ ተጠቃሚም አይደለሁም። ትምህርት ደረጃዬም እስከዛም አይደለም። ከማንም ጋር የተለየ ግንኙነት ስላለኝ አይደለም። ግን ሆን ብሎ ሰዎቹ ነፃ ከወጣው በኋላ መጡ። ይህንን ነገር አንተን ስም መጽሔት ላይ እንወጣለን፣ አንተ ትልቅ ሰው ታዋቂ ሰው ትሆናለህ፣ ምን ዝም ብለህ እዚህ ቁጭ ብላል ምናምን ብሎ አቀነባበሩ ነገሩን። ሳሚ ሙልጌታም ይባላል። እግዚአብሔር አሁንም እንደ ስራው ይስጣው። በዩቱብ ላይ ከኔ ጋር ሳይነጋገር ምን ሳይል እችንን ቃል አንተን እሱም ብቻ አይደለም ሐዋርያ እስራኤልን፣ ነቢይ ኤርሚያስን፣ የተለያዩ እነ ታምራት ሲጄ ሁሉንም ስማቸውን ልናጠፋ ነው። ስለዚህ አሁን የዚህ ዋና ምክንያቱ ተገኝቷል። የሐዋርያውንም ከዚህ በፊትም ከሀገር እንዳይወጣ ተብሎ ብዙ ነገር አቀነባብረን ነበረ። አሁን ደግሞ ምርጥ ነገር አግኝተናል በሱ ላይም ብሎ በሱ ላይ አቀነባበረው ሊቀርጿት ያመጣች ሴትዮዋ ጭምር አፏ ተዘግታ ተመልሳ ሐዋርያው ላይም ሰዓት መሰክር ማለት ነው። ሴት
ከአዲስ አበባ ከባቢ ነው ሴትዮዋን ያመጧት እንደዚህ አደረጋኝ ብለሽ አንቺም ያው አሁን መንግስቱ አለ ብዙ ሰዎች በእነሱ ላይ አንድ ላይ ነን ስለዚህ አሁን ማጥፊያቸው ነው ቻናላቸውን መንግስትም ይዘጋል ስለዚህ ለዚህ ጉዳይ ብላ ምንም ሳትናገር የዛኑ ቀን ማታ ጭቅጭቅ ተነሳ ሐዋርያው ከተናገረ በኋላ ነገሩ ሁሉ ተበታተነ እኔም ደግሞ በቃ ይሄን ነገር እሱ እንደተናገረ ይሄ ነገር ሲሆን አዮና ተደብቄ መጥቼ ያው ዛይት ገዝቼ እጃለሁ ዳዊት የሚባል አለ ሻሻመኔ ላይ መጥቼ ምግብም እዛ እነሱ የሚያርፉበት አሁን እዛ በልቼ ከነሱ ጋር ማለት ነው እዛ የሚያርፉበት ክፍል አለ ታች ከነሱ ጋር ምግብ በልቼ ዛይት ገዝቼ እትኩት እግዚአብሔር ነገሩን ከላይ ገለል አለ የሚያሳድዱ ሰዎች ሁሉ ጣፉ ከዛ በኋላ እኔም ማንንም አልጠራኝ ያን ዛይት ወስጄ እናቴ ገጠር ታማ ነው ያለችው ያው በጣም ከፍተኛ ሁኔታ ገንዘብ ያስጨረሰች በካንሰር ማይጸን ካንሰር ተሰራይቷል ያሉትን ያንን የገዛውትን ዛይት ወስጄ እሷ ላይም ጨመርኩት ዛይቱ ከነንትኑ እዛ ጋር ነው ያለው አሁን ማለት ነው እና እግዚአብሔር ታሪከንም እኔን ወደ የወጣውበት ሲኦል መልሶ ሳይከተኝ ነፃ ያወጣ አምላክ መልሶም እንደዚህ ሲላቆመኝ በእግሬ አቆመኛል ሰው ነው ነቢዩም እግዚአብሔር በሱ ሆኖ ነፃ አወጥቶኛል ጴጥሮስ ከኢየሱስ ጋር 3 አመት ተኩል አብሮ ቆይቶ ኃይል ስለሌለው ያው 3 ጊዜ ነው ካደው ስለዚህ እኔንም ሰዎች ያው በራሴ አቋም መቆም ስላልቻልኩ አዲስም ክርስቲያን ስለሆንኩ በሰዓቱ የሚደግፈኝ ሰው አቅጣጫ እግዚአብሔርን እውነትን የሚያሳውቅ ሰው ስለሌለ በዛ ተጠቅሞ ነው እንጂ እኔ ክፉ ሰው እንጂ አይደለም ዛሬ በየመንገዱ ነይስ አንተም ላብ ብስሉ ይሸባቀቃለሁ አለቅሳለሁ እኛ አንተን አድናቂዎች ነን ብዙ ምስጢር አወጣኝ ምናምን ስሉ እያለቀስኩት ዘመንን በሙሉ እያለቀስኩ ነው የሚያሳልፈው እና እግዚአብሔር ህዝብ ከእግዚአብሔር ሰዎች የሚወጣ ቃል ለዚህ ሀገር መድኃኒት ነው ዛሬ እኔ ቢሞትም ማለት ነው ቆይ ሚገርም ነው አንተ ምንም አታውቅም ምንም አላቀው ነገር ነፃ ከወጣው በኋላ ነው እራሳቸው ተደራይቶ አሉ ትላልቅ ሰዎች አሉ ውስጥ ላይ እጅ ከቶ ማላቃቸው ሰዎች በማላቀው አልጋ ላይ አስተኙኝ የማላቀው ዲሎት ውስጥ ከተቱኝ በቃማ ያላደረጉኝ ነገር የለም ከእግዚአብሔር አቅጣጫ ሊያወጡኝ ሲኦል ላይ ሊከቱኝ ያላረጉ ነገር የለም በእርግጥ ሁሉም አውቆ አይደለም ሲራቹ ግን ትክክል እንደሆነ እነሱም ያውቃሉ በግልጽ ያውቃሉ እኔ አልጠራም በሃይማኖት ደረጃ ትላልቅ ደረጃ ያሉ ሰዎች አሉ አሁን በዚህ ሁኔታ ውስጥ እኔ ማንንም ልጠቅስ አልችልም ግን የእናንተን አገልግሎት ትክክል መሆኑ እነሱም ያውቃሉ በግልጽ ያውቃሉ ግን ሆን ብሎ ነው ስህተት የሚፈልጉ ማለት ነው ኦኬ የነቢያቶቹንና የሐዋርያቶችን አገልግሎት ይቀበላሉ ያያሉ ግን ይቃወማሉ ማለት ነው ዋነኛው ምክንያታቸው በእኛ እ ለምን አልሆነም በእኛ ጊዜ ለብዙ ዘመናት እኛ እግዚአብሔርን ሲናመልክ ነበርኒ በእኛ ጊዜ ሰዎች እንደዚህ አይፍ ለምን አይፈወሱም ከአጋንንት ለምን ነፃ አይወጡም ቅናት አለባቸው የመንፈሳዊ ቅናት አለባቸው ስለዚህ ከዛ አንግል ነው አሁንም እነን የሚከተሉ አሉ ና ምናምን አይዞ ምናምን የሚሉ አሉ ግን እግዚአብሔር አይናቸውን ዘይቱን ተቀባውት እኔ ማለት እንደ ሰዎች እንደዚህ አይደለም ገዝቼ ወሰድኩና ሁለት ገዛውና አንዱ ሙሉ በሙሉ ለለ እዚህ ቸርች ላይ እዛች ከኋላ ሆኜ ለለ ደፋውት አብሮ የመጣ ሰው አለ ዳዊት ይባላል ያው ሻሻመኔ ላይ አገልጋይ ነው ያው በጣም የሚታወቅ ነው ዳዊት ማለት የንጉሴ ገበያ አደራሽ ባለቤት ነው አብሮ እኔን ይዞ የመጣኝ እዚህ ከዛ በኋላ ምግብንም እዚሁ በላን ከእናንተ እንትን እግዚአብሔር በቃ ነገሩን ከላይ ላይ ቃለለ እዛ የሚከተሉት ከሌላ ሃይማኖት ሲም አልጠራም የሚከተሉ ሰዎች ሁሉ አይናቸው እያዩ በፊት ለፊታቸው እያለፉ እኔን እየፈለጉ ግን እኔ ሳያገኙ ማለት ነው ዳግም አላማቸው ሁሉ ከሸፈ ስለዚህ እግዚአብሔርን አመስግኑ እዚ መጀመሪያ ያን ነገር እንዳደረግን ሻሻመኔ ላይ እኔ እግዚአብሔር ተነስቼ ከነሱ ጋር ካሉበት ጠፍቼ ሄጄ ሶዶ ላይ ይቅርታ ጠየቅኩት አደባባይ ላይ ወጥቼ ማለት ነው ይቅርታ በጠየቁ በሁለተኛ ቀን ነው ከኛ ከራሳችን ቤት ከገጠር ነው መጥቶ ያዙ ገለን እንጥላለን እሱ ገሏል
እሱራሱ አስገድሏል ብለን እሱንም እናሳስራለን አንተ ግን በከንቱ ትሞታለህ አንተን ገለን መንገል ላይ እንጥላለን እንጂ እሄደ ጀመርከው ሳጨርስ አቆ አቶይም ብሎ መልሶ አዲስ አበባ ወሰዱኝ በዩቲዩብ ላይ ነጻዲ ሞገስ ምናምን የሚባሉ አሉ ነሳሚ ሙልጌታ ከተለያዩ ሰዎች ጋር እንደገና በዩቲዩብ ቀጥታ እንትን ላይ አነጋገሩን እንደዚህ ያን ነገር እነሱ እየሰሩ በመሃል ላይ ነው እናቴ ታማለች ብዬ መጥቼ ከዚሁ ዘይቱን ገዛው በዘይቱ ታጠብኩት እግዚአብሔር ሸፈነኝ በቃ ካይናቸው ሰወረኝ ከዛ በኋላ እነሱም ነገራቸው ሁሉ መቋጫ ሳይደርስ እግዚአብሔር አቆመው ስለዚህ እግዚአብሔርን አመስግኑ አጠቃላይ የተያዘው ቻናሉን ለማዘጋት ነው እቅዱ ማለት ነው ማለት ሳሜ ማለት ሳሜና ጻዲ ማለት እዚሁ ያለው የአብያተ ክርስቲያናት ህብረት ዋና አንኳር ናቸው እዛ ሆኖ ማለት ነው እነሱ ከዚህም የወስዱት መረጃ እዛ እነሱ ሆኖ ያሰራጫሉ ማለት ነው ብዙ ተከታይ ስላለ ማለት ነው ሁለተኛ ደግሞ በብዙ ሚሊዮን ብር ገንዘብ ይሰበስባል ያው እናንተ በዩቲዩብ ላይም ያያያችሁ በነሲምም ተሰብስቧል በብዙ ሚሊዮን ማለት ነው ብሩንም ለማውሰድም እኔም ዝግጁ ነበርኩ ግን በመሃል መጥቼ ያው አንተ ያን ቃል ከተናገርክ በኋላ እነሱ እርስ በርስ ተጣሉ ይቆማል ከዛሬ ጀምሮ እኔ ስለ ነብይ እዩ አይደለም እዩ ግለሰብ ነው እኔ ስለ እዩ አይደለም ግን ነብያትን ሊያጠፋ የመጣ ነገር ዛሬ እግዚአብሔር ይፈርሳል ብለ በተናገርክ ዛት የዛን ሰዓት ነው ከፍተኛ ጭቅጭቅ የተነሳው እዛ ስብሰባ ቦታቸው ላይ ማለት አልተስማሙ ስለዚህ ሳሚን ቢሆን እግዚአብሔርን የሚያመልክ እነተም አደባባይ ላይ አሜሪካ ላይ ሰውን ሰብካሎ ምልሶ ከሆነ በትክክል የሰዎችን ስም ማጥፋት ትቶ በአገሩ ላይ መጥቶ ይቅርታ ጠይቆ እግዚአብሔርን የሚያመልክ ሰዎችን ከሚያሳስት እሱም ህዝቡ ጋር ሆኖ ቢያመልክ ይሻላል ምንም አይደለም ስም ማጥፋት ስለዚህ እኔ የሚነግረው ለሳሚ እኔን ስርጭት የሚከታተል ከሆነ መጥቶ ሳሚ ይቅርታ ጠይቆ ህዝቡንም በድያለሁ ውሸት እያስተማርኩ ነው ብሎ ይቅርታ መጠየቃል አብዛኞቹ ከእግዚአብሔር ቅናት የተነሳም ያሉ አሉ ማለት በትልቅ ሰው ደረጃ እኔ አሁን ከቀረብኩ በኋላ እሱ ጋር አቤት ቤቱ ቀርብ ያለው በትልቅ ደረጃ አንተንም ሌሎችንም አንዳንዶችን የሚቃወም ትልቅ ሰው አለ በአገር ደረጃ ማለት ነው ግን ሰውየው ከእግዚአብሔር ቅናት የተነሳ ነው እኔ ሳየው አብሬ ቤቱ ላይ ኖር ያለው አንዳንድ ነገር አንተንም ሌሎችንም ሲቃወም ነበር እሱ በጣም ይቃወማል ግን እሱ ምንድነው ከቅናት አንጻር ነው በቃ እናንተ አሁን የምታደርጉት ነገር ከእግዚአብሔር አይመስለውም በቃ እግዚአብሔር ሲምንትን የምታረጉ ይመስለዋል ስለዚህ እርሱ እግዚአብሔር አንደኛ በአገር ደረጃ በሃይማኖት ደረጃ ትልቅ ደረጃ ነው ያለው ትልቅ ሰው ነው በእኛ ሃይማኖት ደረጃ ትልቅ ቦታ ያለው ሰው ነውና እግዚአብሔር እሱንም አቅጣጫውን እንዲያሳይ ነው እኔ እሱ ሰውየው ተንኮልለም ለማጥቃት አይደለም እናንተን በተንኮል አይደለም ግን ሰውየው ላይ የሆነ የእግዚአብሔር ቅናት ሆኖ ለምንድን ነው የማይገለጠው የሚል ነው ለሱ ለምን እኔ ከዛ በኋላ ራስ ከወጣው በኋላ ደውዬ አወራዋለሁ እና ለምንድን ነው ለርሶ የማይገለጠው ይሄ ሰው ስራ እኮ ትክክል ነው እኔ እኮ በአገር ደረጃ የተቀመጥኩ ሰው ነኝ እንደዚህ አንዴ ተቃውም ያለው ምናምን የሚል ሀሳብ ነው እንጂ ያለው ውስጡ ለአገልግሎት ቅናት ነው እንጂ ያለው ሌሎችን በዚህ አቅጣጫ በብዙ አቅጣጫ ነቢያትን የሚቃወሙት በአገር ደረጃ ያሉት ተመልሶ እግዚአብሔርን አብሮ ቢያመልኩት ምንም አይደለም እኔ ይቅርታ ምንም አላረገኝም እግዚአብሔር ሄጄ ኩንዱኒያ ሜዳ ላይ እግሩ ላይ ወድቄ ለነቢዩ ይቅርታ ጠየቅኩት እግዚአብሔር የዛ ቀን ይቅርታ ባልጠይቅ እኔ ራሴ ይጠፋ ነበር ይሞት ነበር እቅዳቸውም ይሳካ ነበር ገለን ጥለን እሱን እናስራለን ነው ደውለውላል እነሱ ነግረዋሉ ስለዚህ ከዛ ሁሉ እግዚአብሔር አወጣ እግዚአብሔርን አብሮ ቢያመልኩ እግዚአብሔርን አብረን ብናመልክ ለምንድነው ሰውን ወደ ሲኦል የሚጎትቱት ስለዚህ ከዚህ ስራ እንድመለሱ ነው እኔ ቢሞትም ከዛሬ ጀምሮ ማለት ነው ካለው አንድ ቀን ኖርኩ ሁለት ቀን ኖርኩ ማለት በእግዚአብሔር ፊት ንሳ ገብቼ እግዚአብሔርን እየተከተልኩ ምንም ባልተመቸ ሁኔታ ቢኖር እንኳን እግዚአብሔር ሰላም ሰጥቶኛል ያለው ሁኔታ ከዛ እግዚአብሔርን የተቃወመ ሰው በሞት ይቀጣል ብዙ ቦታ ላይ ሰዎች አሳይቶኛሉ ነቢያትን የሚቃወሙ ሰዎች በሞት እንደተቀጡ እነን አትበላም እነን ከሰማይ እግዚአብሔር መስኮት ከፍቶ ብጥል ራሱ እንደዚህ አይሆንም
سيل إيهنن أنت تايوال لنجي أتبال أمبلو بري لاي ترقطو موتوال إخزيابير سال ترقجين دال موت سلا در رقاي لنا إخزيابيرين أمزقنول لن عندنا ينانتا سيم ماتفات لسو غبيانو نيك دي سيستم نو አሁን ከተለያየ ሰዎች ብር በተለያየ ሰዎች ስም ይሰበስባል እንደዚህ የተቸገሩ ናቸው የተራቡ ናቸው በእናም በሚል ማለት ነው ለሱ ደግሞ ወክል የሚሆን አለ አዲስ አበባ ውስጥ ዳዊት የሚባል ማለት ነው እነዚህ ስራዎችን እየዞረ የሚሰራ ድሮ የሃይማኖት ድራማ ላይ ነው የሚሰራው ማለት ነው ሃይማኖታዊ ድራማዎች ላይ ድሮ ይሰራል ዳዊት ይባላል አሁን ግን የሱን ወክል ሆኖ እዚህ ጋር ይሰራል ስለዚህ እግዚአብሔር መጨረሻቸውን ያሳምር ገንዘብ ምንም አያረግም በሰው ስም ማጥፋት እኔ እግዚአብሔር አላበላኝም ብዙ ሰዎች አንተ በእግር ነው የምትራመደው ወይ ይሄ ሁሉ ታሪክ ሰርተ እኔ ምንም ታሪክ አልሰራውም ተዋረድኩ እግዚአብሔር ነፃ ያወጣኝን አምላክ መልሼ ካልኩ ስለዚህ እግዚአብሔር ከዛ ሁሉ አንተ ስትናገር ውስጤ ተደነገጠ ይሄ ነገር ይፈርሳል ምናምን ስትል እዛ ተሰብስበን ቁጭ ባልንበት የኔ ይሄ ማለት ተሰነጠቀ በቃ ይቆማል ታያላችሁ ለኢዮብ አይደለም ለሌላ ብያ አይደለም ነቢያትን ሊያጠፋ የመጣም ነገር ቆማል ሲል እዚህ ጋር ተሰለጠቀ በዛሉ ሰዓት ከነሱ ጋር ራሱ እዛው በቃ የሚበላው አልተስማማኝ የሚጠጣው ከነሱ ጋር ጭቅጭቅ ጀመርኩ ልጅ ሊጠፋ ነው ሌላ ነገር ሊያረግ ነው የሆነ ነገር እናርግ ጥበቃ የዛ አንተ የተናገርከው ሰዓት በዛኑ ደቂቃ ለእኔ ጥበቃ ተመደበ መጀመሪያ እንደ ልብ ወጣለሁ እንደ ይንቀሳቀሳለሁ ከዛ ጥበቃ መደበ ልጅ ሌላ ነገር አስቧል ተባለ ከዛ ጭቅጭቅ ሆነ መፈራረስ ሆነ ራሳቸው አልተስማሙም ማለት ነው በደረጃ ርከን ዋና ምትክል የነበሩ ሰዎች ከሌላ ቦታ ተሰባሰቡ ሁሉም በቃ ተፈራረሰ ሐሳባቸው ማለት ነው ስለዚህ እግዚአብሔርን ንሳት እኔ ወላይታ ፉንዱኒያ ሲሄድ እየደወልኩ ስልክ የሚያነሳ ሰው አጥቼ ለብቻዬ እዛ ገስታውስ አከራይቶ ካነበሩበት ከአዲስ አበባ ጠፍቼ መጥቼ እንደ ነገ ለመሰክር እንደ ዛሬ እኛ ቤት አብሬ እኛ አካባቢ ዱጉና ፋንጎ ወረዳ ላይ ያሉ ሰዎች በሙሉ ያቃል ቢጠና አብሬ ውዬ ለመሰክር ነው ብዬ ሄጄ እንደ ለመሰክር እየገባው ያለ ሊረብሽ ቦምብ ይዞ ገብቷል ምናም ብሎ ፈትሾ ያዙኝ ምናሉ ዞን ወሰዱኝ መጥቼ መሰከርኩ ተመልሼ ሄድኩት ከዛ በኋላ እራሳቸው ናቸው በግድ ነው አጋዚዎች ናቸው ደብድቦ ምናም ብሎ ሰዎች የተወሰኑ ልጆችን ረንጀር ለበሱ በሁለት ያደረጉ አሳስሮ እኔን ትመሰክራለ ብሎ ወሰዱኝ ስለዚህ አዲስ አበባ አንተና ፖሊስ ማለት መከላከያ ኢታማጆር ሹሙ ጋር ቀርበ ምንም አልበደሉኝም ሰዎችንም አልከስም የተበደቡኝ ነገር የለም እራሴ እጄ ነው መሰከርኩ ብዬ ነው ትቼ የመጣሁት ነፃ አውጡ ሰዎቹ ነፃ ናቸው ማንም የተበደበ የለም እዛ ጋር ዩቲዩብ ላይ ወስዶ እኔን አስደብድቧል ምናምን አስብሏል ሁለት ቀን ምናምን እነሱ ጋር ቆይቼ ማለት ነው ከዛ በኋላ እራሱ ጋር ቀርበ ማንም የነካኝ የለም ሰዎቹ እኔን ቦታው ላይ ቦታው ሊያስከብሩ የሄዱ ናቸው እንጂ እኔን አልነኩኝ በርግጥ እኔን የገፈታተሩ ምን ያደርጉ ነበሩ በሰዓቱ ማለት ነው ለሌላ አላማ መጥቷል ብሎ ያንንም ሸፍኜ ነው አልተነካውም እኔ ራሴ ነኝ ይቅርታ ሊጠይቅኩት ብዬ አሳፈርከን አንተ ነህ ያዋረድከን ሄደ ይቅርታ ጠየቅ እንገላለን ሲሉ እግዚአብሔር ነው በቃ እግዚአብሔር እረዳኝ ነፃ ያወጣኝ አምላክ እንደማይጥል አወኩት በቃ አይጥለኝም መቼም መልሶ እነሱ ጋር ሌላ ነገር አያርግም ትክክለኛ እጄ ካልኩ በኋላ ውሸት ነው አለ አሁንም ሊሉ ይችላሉ ብዙ ነገር ሊሉ ይችላሉ እንደዚህ ሆኖ ሆኖ ለተጠርቶ ተካፍሎ እግዚአብሔር ያውቃል እግዚአብሔር በሚያውቀው ጉዳይ ላይ እኛን ምን አሳፈረኝ የፈለገው ሊሉ ይችላሉ እኔን ራሱ ካሁን በኋላ ራሱ